በጡት ማጥባት ጊዜ ትክክለኛ የህጻን አስተቃቀፍ። ጡት ለማጥባት አመቺ የሆኑ የተለያዩ የህጻን አስተቃቀፍ አይነቶች አሉ። ቁጭ ብለው የሚያጠቡ ከሆነ ቀጥ ብለው ይቀመጡ። ጀርባዎትን በመደገፍ የልጆትን ራስ በክንዶ ላይ ያሳርፉ። የልጆትን እጅ ከሰውነቱ ወይም ከሰውነቱ አስር በማስገባት ወደፊት ሳይጎነበሱ ያጥቡ። በጎኖ ጋደም ብሎ ማጥባትም ይቻላል። በማንኛውም መንገድ በሚያጠቡ ጊዜ የልጆ ሰውነት ቀጥ ያለ መሆኑን እንዲሁም ራሱ ለማጥባት እንዲያመች ሆኖ ቀና ማለቱን ያረጋግጡ። በተጨማሪም በክንዶ ወይንም በሰውነቶ ወይንም በትራስ ወይንም በፍራሽ ላይ በማሳረፍ የልጆትን መላ ሰውነት ይደግፉ። ለልጆ ጡቶን ሲያጎርሱ ጫፉን ብቻ ሳይሆን በጫፉ ዙሪያ ጠቆር ብሎ የሚታየውን ክፍል በአብዛኛው አብሮ የልጆ አፍ ውስጥ መግባት ይኖርበታል። በዚህ መልክ ካጎረሱ በኋላ እጆትን ከጡቶ ስር በማድረግ ጡቶን ይደግፉ። አጥብተው ሲጨርሱ ልጆን ደረቱ ላይ ቀጥ አድርገው በማቀፍ በአንድ እጆ መቀመጫውን ደግፈው በሌላው እጆ በቀስታ ጀርባውን ወይም ጀርባውን በመጠብጠብ ያስገሱት። ማስገሳት ህፃናት በሚጠቡበት ጊዜ ያወጡትን አየር እንዲወጣ ስለሚያደርግ በአየር መነፋት ሳቢያ የሚከሰተውን የሆድ ቁርጠት ይከላከላል። ልጆን በሚያስገሱበት ጊዜ ቢንቀሳቀሱ ልጆት እንዳይነጫነጭ ይረዳል።